እግዚአብሔር ሀዘንተኞችን ያጽናናልን። አሜን። ከዳግም ሀዘን እግዚአብሔር ይሰውራቸው። አሜን። የሰማነው ነገር ልብ ይሰብራል፣ ያሳዝናል። በኢትዮጵያ ምድር ላይ ይሄ ሆነ ሲባል ውስጥን የሰማውን ሁሉ ሁለት ጆሮዎቹን ጭው የሚያደርግ አስደንጋጭ ነገር ነው። ይሁን እንጂ ነገር በዓለም ላይ እንግዳ ነገር አይደለም፣ አዲስ ነገር አይደለም። መጽሐፍ ቅዱስን ለሚያጥ መጽሐፍ ቅዱስን ለሚያነብ ክርስቲያን እንዲህ አይነቱ ድርጊት እንዲህ አይነቱ ክስተት ዛሬ የተፈጠረ በእነዚህ ቤተሰቦች ብቻ የገባ በእነዚህ ቤተሰቦች ብቻ የተገለጠ ነገር አይደለም። አዳም ሔዋን ልጃቸው አቤልን ተገሎ ያዩት ከባዕድ በመጣ ከሌላ በመጣ ሰው ሳይሆን በራሳቸው ልጅ በወለዱት ልጅ ወንድም ነው ወንድሙን የበላው። የገደለው ባልሽ፣ የሞተው ወንድምሽ፣ ሐዘንሽ ቅጣጣ ከቤትሽ አልወጣ እንደሚባለው አንዳንድ ሐዘኖች በጣም ለሰሚ ግራ ናቸው፣ እጅግ ያሳዝናሉ፣ ልብ ይሰብራሉ። እናት ልጅ እናቴ እናቴ እያለ ሲቀብር እንጂ እናት ልጄ ልጄ እያለች ስትቀብር ልክ አይደለም፣ ከባድ ነው የሚሉ ሰዎች አሉ። ነገር ግን ሞት በሌለበት ሰው ሞቶ ቀብረው በማያውቁበት ለመጀመሪያ ጊዜ ልጃቸውን የቀበሩት አዳምና ሔዋን ናቸው። እናቴ እናቴ አባቴ አባቴ ብቻ ሳይሆን ልጄ ልጄም አለ። ይሄ ብቻ አይደለም። በመጽሐፍ ቅዱስ ታሪክ ውስጥ ራሔልን ስናስባት ራሔልን ስታስባት በግብፅ ሀገር ውስጥ ሲኖሩ በስደት መንትያ ልጆች በማህፀኗ አሉ። ጭቃ አብኪ እየተባለች ትገረፍ ነበረ። በሰው ሀገር በባርነት ስለነበሩ ወዲያው ግን ነፍሰ ጡር ስለነበረች ልጆቼን እንደ ወንድ ፈቃድ ስጡኝ አለቻቸው ይላል። ፈቃድ አንሰጥሽም ብለው በመርዛማ ጅራፍ ሲገርፏት ልጆቹ ከማህፀኗ ዱብ ዱብ አሉ ጭቃው ላይ። ከዛ በእናታቸው እጅ ለመታቀፍና የእናታቸውን ጡት ለመጥባት አልታደሉም። ሁለቱም ህፃናት እርገጫቸው ተባለች። ሳትወድ በግድ ተገዳ የራሷን ልጆች ጠቀጠቀችና አቦካቻቸው። በሰው ደምና አጥንት ህንፃ ተሰራ። ግብፅ አገር ሄዳችሁ የቱሪስት መስህብ የሆኑ ፒራሚዶችን ብትጎበኙ ምን ያህል እስራኤላውያን እንደ በግ እንደታረዱና ግፍ፣ መከራ፣ የጉልበት ብዝበዛ እንደደረሰባቸው በሰው ደምና አጥንት ትልልቅ ፒራሚዶችን እንደሰሩ ታያላችሁ። ይሄ ያሳዝናል። ራሔል እንባዋን ወደ ሰማይ ነው የረጨችው። መጽናናት አልቻለችም፣ አቃታት እስኪል ድረስ መጽሐፉ ልጆቿን ረግጣለች። እኛ ምናልባት እነዚህ ሁለት ህፃናት ባመናቸው በሌሎች ሰዎች ተገደሉ፣ በሌላ እህት ተገደሉ፣ እቤት ውስጥ ስራ ትሰራለች ሞግዚት ትሆናለች ባላት ተገደሉ ብለን ገርሞን ሊሆን ይችላል። ይሄን ስንሰማ ደግሞ በጣም በጣም የኛ ይቀላል፣ አሁን የሆነው ይቀላል። እናት በራሷ እግር ልጆቿን ገላለች። ወዳ ግን አይደለም ተገዳ ነው። ዛሬም እዚህ ቤት ውስጥ የሆነው ነገር ይሄን ያደረገችው ወዳ አይደለም። ክፉ መንፈስ በላይዋ ላይ አድሮና ተጭኖ ነው። ማልቀስማ ማዘንማ ለገደለቻቸው ነው። እነሱማ ሰማዕታት ናቸው፣ በደል የለባቸውም። እግዚአብሔር አምላካቸው ጋር ሄደዋል በክብር። ምኑንም አያውቁትም፣ ግራና ቀኙን አልለዩትም፣ ክፉ ደጉን አያውቁትም። በሰዎች ቁጥጥር ስር ነው ያሉት። ግን ይህን እንድታደርግ ያደረጋት ክፉ መንፈስ ነው። ክርስቶስ ኢየሱስ በመስቀል ላይ ጎኑን ሲወጉት ነበር። አክሊለ ሦክ በስቶት እየገባ ደሙ ሲፈስ ምንድን ያለው? የሚያደርጉትን ነገር አያውቁምና ይቅር በላቸው ነው ያለው። እህታችንንም እግዚአብሔር ይቅር ይበላት። እውነት ለመናገር የዚችን ዓለም ስቃይ የሚያብሳት ክፉዎች በሄዱበት መንገድ መሄድ ብቻ ነው።
አሁን ከኛ የሚጠበቀው ከቤተሰቡ የሚጠበቀው ትልቁ ነገር ምንድነው? መጽሐፍ ምን ይላል? እግዚአብሔር በእኛ ህይወት ላይ ምን ይላል? አንደኛ ይሄ ነገር በአለም ላይ ነበር። የዳዊት ልጆች ሁለት ወንድማማቾች ተገላለዋል። ምሳ ብላ ብሎ ጠርቶ አምኖንን አቤሴሎም ገሎታል። እርስ በርስ ወንድማማቾች ሲገዳደሉ አይቷል። ዳዊት ግን ተጽናንቷል። ኑሐሚን ወደ ባዕድ አገር ሄዳ ሁለት ልጆቿ በአንድ ቀን ሞተዋል፣ ባሏም ሞቷል። ተጽናንታ አይታዋለች። የማያልፍ ቀን፣ የማያልፍ መከራ፣ ምንም ነገር የለም። ስለዚህ የነዚህ ሁለት ሕፃናት እናት አባት ብቻ ሳይሆን ሐዘኑ የሁሉም ወላጅ ነው። ሐዘኑ የሁሉም ኢትዮጵያዊ ሰውነት የሚሰማው የማንኛውም ሰው ሐዘን ነው። አሁን ከናንተ የሚጠበቀው አንድ ነገር ነው። አንደኛ ይሄ ነገር በአለም ላይ በመጽሐፍ ነበረ፣ በእናንተ ህይወት ብቻ የመጣ አይደለም። ባመኑት መከዳት፣ ባጎረሱት መነከስ በጣም ከባድ ነው። ጉዳታችሁ ቀላል እንዲሆን፣ መጽናናት ወደ እናንተ እንዲመጣ አንድ ነገር አስቡ። ቀራንዮ ሄዳችሁ ክርስቶስ ኢየሱስን እዩት። ያመናቸው፣ ያበላቸው፣ ያጠጣቸው፣ የወደዳቸው፣ ብዙ የደከመባቸው ናቸው ይሰቀል ብለው የሰቀሉት። ጎኑን በጦር እየወጉ ሰማይ ጠቁሮ ብቻውን በዛ ስቃይ ውስጥ ሆኖ የሱን ስቃይ ስናስበው አምላኬ አምላኬ ለምን ተውከኝ ብሏል። ይህ ማለት መተውን፣ መከዳትን፣ መድማትን፣ ሐዘንን አውቀዋለሁ ብሎ ጩኸታችን አንዴ ጩኸታል። አሁን የእኛን መከራ የሚያቀለው የእኛን ጉዳት የሚያቀለው የመድኃኔዓለምን ጉዳት ማሰብ ነው። በእኛ ላይ የሆነብን በሱ ላይ ከሆነው አይበልጥም። አንድ በሽተኛ ሰው ስናየው ምንህን ነው የሚያምን? እኛ የሚያመንን ከነገረን እኔም ይሄን ያመኛል ሲል እኔም ይሄን ያደርገኛል ሲል የዳን ያህል ይሰማናል። የዳን ያህል እንዲሰማን የክርስቶስን ጉዳትና የቀደሙ ቅዱሳን ሰዎችን ታሪክ ልጆቻቸውን በአሰቃቂና በዘግናኝ ሁኔታ የተነጠቁትን ሰዎች ማሰብ ያስፈልጋል። ቀጥሎ ለበደሉት ይህንን ላደረጉት ቂም ሕግ የራሱን አካሄድ ይሂድ፣ ሕግ የራሱን መንገድ ይሂድ። ማስተማሪያ መቀጣጫ በሚያደርገው መንገድ ይሄዳል። ፍርድን ፍትህን እግዚአብሔርን ያስቀመጠው። ከእኛ ግን የሚጠበቀው ከውስጣችን ነገሩን መተው ነው፣ በይቅርታ ማለፍ ነው። ያማል፣ ግን ጉዳዩን ለእግዚአብሔር እስካልተውን ድረስ ከባድ ነው። እግዚአብሔር መንገድ ካለቀቁለት ስራውን መስራት አይጀምርም። እኛ አቂመን ይሄን እናደርጋለን በዚህ በቀላለው ስንል አንተ ጉዳዩን ከያዝከውማ ጨርሰው ይላል እግዚአብሔር። የእኛ ህይወት እየተበላሸ ይሄዳል። የእነዛ ሰዎች ህይወት ግን ምንም ሳይሆን ሊቀጥል ይችላል። እኛ ግን እግዚአብሔር ለአንተ ትቻለው ስንል ያን ጊዜ አሳልፈን ስንሰጥ እግዚአብሔር ስራውን መስራት ይጀምራል። ወንጀለኛን፣ ፖሊስን፣ ሌባን ቤቱ የያዘ ሰው ቤቱ እየደበደበ አያስቀምጠው፣ ለህግ ነው የሚሰጠው። ልክን ነገር ግን እቤቴ እየደበደብኩ አስሬ ላስቀምጥ ካለ ህግ የለም መንግስት የለም እንደማለት ነው። ቂመኛን፣ በደለኛን፣ ነፍሰ ገዳይን፣ ክፉን ሰው ያንን ሰው በልባችን ውስጥ አቂመን ከያዝን እግዚአብሔር የለም እኔ ራሴ በራሴ ችሎትና ፍርድ ቤት እፈርድበታለሁ እንደማለት ነው። እና ከውስጣችን ሰላም እንዲመለስ መጽናናት እንዲመጣ ያማል፣ ግን ከባድ ነው። ክርስቶስ እየወጉት እየደማ ይቅርታን እንደሰጠ እኛ ይቅርን በል። ለምን ይህንን ያደረጉት ሰዎች ራሳቸው ደስተኛ አይደሉ፣ በጣም ህሊናቸው የተሰቃዩ ነው። ህፃናቱ አንድ የተሰዉ ይህን ያደረገ ሰው ይህን ያደረጉ እጃቸው ያለበት ወይም ይህን የፈጸመ ሰው ግን በየቀኑ ይሞታል። ኡኡ ይሉበታል። የህፃናቱ ደም ይጮሃል። ከባድ እኮ ነው። መውጫ መግቢያ የለም፣ ያቃትታል። 40 ዓመት ይኑር የተባለውን ሰው በ20 ከገደልክ 20ውን ዓመት ሙሉ ለምን ነጠቀኝ እያለ መንፈሱ ይጮሃል እዛ ሰው ላይ። እና ይብላኝ ለገዳይ የሚባለው ለዚህ ነው። ገሎ ከመሞት በየቀኑ እየሞቱ ከመኖር ሞቶ መኖርን የመሰለ ነገር የለም። ስለዚህ እነዚህ ህፃናት በአብርሃም በይስሐቅ በያዕቆብ እቅፍ ውስጥ ናቸው። አሟሟታቸው ላይ አናተኩር። አሟሟት
ላይ ማተኮር የጽርቅ ወይም የኃጢአት ጉዳይ አይደለም። እንዴት እንደምንጠራ እንዴት እንደምንሄድ የሚያውቀው እግዚአብሔር ነው። አሁን በዚህ ዓለም ላይ ካሉት ሰዎች በላይ መቃብር ውስጥ ያሉት ይበልጣሉ። ለምን ሄዱ? ለምን ሰበሰባቸው? እሱ ያውቃል። እኛ ለምን ኖርን? እኛን ያኖረን ደግሞ ተጨማሪ ከእንደገና አድል ሰጥቶ ይቺን አመት ተዋት ብሎን ነው። በመሆኑ ህፃናቱ ቅዱሳን ናቸው፣ ወደ እግዚአብሔር ይሄዱ ናቸው። ለቤተሰቦቹ ግን ቀላል ነው እያልኩ አይደለም። ባመኗቸው ባመኗት ቤት ንብረትን በሰጧት እህት ይሄ ዘግናኝ ድርጊት ሲፈጸም ሊያማቸው ይችላል። ሁላችንም አሞናል። ግን አንድ ነገር ልንገራችሁ፣ እግዚአብሔር እጥፍ አድርጎ እንዲክሳችሁ ከዛሬ ጀምሮ ተጽናኑ። የእናንተ ልጆች ብቻ ሳይሆኑ የሁላችንም ናቸው። ልባችን ያዘነውና የተሰበረው እና እናንተ አሁን እግዚአብሔር ሆይ አንተ ስራህን ስራ፣ መጽናናትን ግን ለቤታችን አድርግ በሉት። ኢዮብ በአንድ ቀን 10 ልጅ ሞተበት። በአንድ ቀን እዛ ቤት ክፍል ሲገባ አንድ ሬሳ፣ እዛኛዋ ክፍል ሲገባ ሁለተኛ ሬሳ፣ ሶስተኛ፣ 10 ሬሳ በአንድ ቀን ታቅፎ ሰይጣን ወደ እሱ ሲመጣ እግዚአብሔር ይመስገናል። እንዴት በአንድ ቀን ልጆችን ገሎ ባዶ ጭር አድርጎ ቤትን ይመስገን ትላለህ? ልጆችን እግዚአብሔር ሰጠ፣ እግዚአብሔር ነሳ። አሟሟታቸው የተለያየ ቢሆንም ግን እግዚአብሔር ወስዷቸዋል፣ የእሱ ዓላማ ነውና እግዚአብሔር ይመስገናል። እስቲ እግዚአብሔር ይመስገን በሉ፣ እግዚአብሔር ይመስገን በሉ። በቃ ኢዮብ ሰይጣንን አሳፍሮ መለሰው። በአንድ ቀን ደግሞ ምን አረገ? ሄደና ሀብቱን በሙሉ ዜሮ አረገው። አሁን እግዚአብሔር ያማራል ሲል ደህና ዋልክ ሲለው እግዚአብሔር ይመስገናል። ይህን ሁሉ ሀብት ወስዶ እግዚአብሔር ሰጠ፣ እግዚአብሔር ነሳ። የሰጠ ቢነሳ የለበት ወቀሳ የለበት አበሳ አለው። ሶስተኛ ጊዜ ደግሞ በጤናው መጣበት። ሰው ተመስገን ካላለ ወደ ብዙ ነገር ይሄዳል። መከራን የሚያቀለው ይገባኛል ማለት ነው። ለእኔ አይገባም ምን አድርጌ ነው ካልን ያ ነገር እየጨመረ ነው የሚሄደው። እና ኢዮብ በጤናው መጣ፣ በገል እያከከ ትል እየበላው እግዚአብሔር ይመስገን ነው ያለው። አላማረረም። አሁንም ይሄ የመጨረሻው እንዲሆን ከዛ በኋላ እግዚአብሔር ምን አደረገው? እድሜ ሰጠው፣ ልጆች ሰጠው፣ ህይወቱ ሀብት ለመለመ፣ የሚፈልገውን ሁሉ አገኘ። ማን ይመስገን ስላለ አሁንም እግዚአብሔር ስለ ሁሉም ነገር ማን ይመስገን? እግዚአብሔር ይመስገን። የእሱ ሀሳብ በህይወታችን ላይ እየሆነ ነው፣ የእሱ ፈቃድ እየሆነ ነው። ስለዚህ 10 ልጅ ገሎ ኢዮብ ተመስገን ካለ እናንተ በሁለት ልጆቻችሁ ተመስገን በሉ። ቀዳማዊ ኃይለ ሥላሴ ቀዳማዊ ኃይለ ሥላሴ እናት ወይዘሮ የሽመቤት እኮ የመጀመሪያ ህፃን ልጃቸው ታቀፍኩ ሲሉ ሞቷል። 9 ወር ከ5 ቀን አርግዘው፣ ሁለተኛ ልጃቸውም እንደዛው አርግዘው፣ ሶስተኛውም ተወለደ ሲባል ሞተ፣ አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛ፣ ስምንተኛው ሞተ። 9ኛ ላይ ግን ቀደም አለ ሥላሴ ተወለደ። ለልጄ ወንድም ብለው ሌላ ልጅ ሊወልዱ 10ኛ ሊጸነሱ እናቲቱንም ጭምር ይዟቸው ሄደ። ከፊት 8 ሬሳ ከኋላ እናትና ልጅን ሬሳ አስከትሎ አገር የመራ ታሪካዊ አንቱ የተባለ ታላቅ ሰው ግን ተወልዶ እግዚአብሔር አምላክ ይክሳችኋል። መጽናናት ማለት ለሞቱ ሁለት ልጆቻችሁ እነዛኑ ልጆች አይደለም፣ እነዛን ልጆች የመሰሉ መድኃኒዓለም ይሰጣችኋል። እነዛን ልጆች የሚተኩ እግዚአብሔር ይሰጣችኋል። ይሳነዋል? አይሳነውም። ስለዚህ እግዚአብሔር አምላክ ከፊት ሞት ከኋላ ሞት አድርጎ በሐዘን ድንኳን ውስጥ በሰርግ ቤት የሚሞሸሩ ልጆችን ይሰጣችኋል። ሀገር የሚመሩ ልጆችን ይሰጣችኋል። እግዚአብሔር አምላኬ ሆይ አንተ ለእኛ የሚጠቅመንን ስጠን፣ መንገዱን ለአንተ ለቀናል በሉ። ያን ጊዜ እግዚአብሔር በእናንተ ላይ ይሰራል። አታተኩሩ። ልጆች ላይ እኮ አንዳንድ እናቶች እየወለዱ ሲሞት ምን ይላሉ? እየሞተ ሲያስቸግር አይን አብዝቼበት ነው አተኩሬበት ነው እና ብለው ሲወሉ ጥጆ አንተ ውሾ ሲሉት ያ ልጅ ማደግ ይጀምራል። እና ያላችሁ ነገር ላይ አታተኩሩ። ልጆች ካሏችሁ ልጆች የእግዚአብሔር ስጦታ ናቸው ብላችሁ ለመድኃኒዓለም ስጡት። ሀብት ካላችሁ ለእግዚአብሔር እኔ አይደለም በሉ። ዝና፣ እውቀት፣ ውበት ካላችሁ እግዚአብሔር ጋር አስቀምጡት። እግዚአብሔር ጋር ኢዮብ ስላስቀመጠ ነው ባጣ ሰዓት ሲወሰድበት ተመስገን ያለው።
ዛሬም ልጆች ቅድሚያውኑ ማን ጋር ናቸው? እግዚአብሔር ጋር ናቸውና ያንተ ንብረት ናቸው ብላችሁ ልጆቻችሁን ለእግዚአብሔር ማስረከብን የመሰለ ያላችሁን ለእግዚአብሔር ማስረከብን የመሰለ የለም። መጽናናት ግን አለ። ዛሬ የመጨረሻው መልእክቴ መጽናናት ግን ለዚህ ቤት ይሆናል። ትጽናናላችሁ? ማን ያጽናናል? እገሊት ልጇ ሞተ እሺ ተጽናናች። ከሞት ተነስቶ ነው አይደለም። ባሏ ሞተ ተጽናናች። እናቷ ሞተች ተጽናናች። እኔ እናቴ ስትሞት በቅርቡ ነው ያጣሁትና ድጋሚ እንደው ከሰው መቀላቀል ሰው መሆን አልመስለኝ። ግን እግዚአብሔር መንፈስ ቅዱስ የመንፈስ ቅዱስ ኃይል እዚህ ላይ ነው የሚታወቀው። ይመጣና እንደገና ውስጣችንን ይሰራዋል። ያለ መጥረቢያ ያለ መዶሻ እየጠረበ ነው ውስጣችን እንደገና ቆመን እንድንሄድ የሚያደርገው። አሁንም መጽናናትን ለእናንተ መድኃኔዓለም ያድላችሁ። መጽናናት ግን ዝም ብሎ አይመጣም። ከማን እንደምትጽናኑ ማወቅ አለባችሁ። አንዳንዱ በቁስል ላይ እንጨት ጨምሮ ይሄዳል። ከማን እንደምትጽናኑ ማወቅ አለባችሁ። ሐኪሞቻችሁን ማወቅ አለባችሁ። ወይ እንደዚህ ቢሆን ኖሮ እኮ ወይ እንዲህ ብታረጉ እኮ እያለ የበለጠ ሌላ ሀዘን ሌላ ህመም ጨምሮ አያስፈልግም። አሁን እናንተ መስማት ያለባችሁ በትክክል የሚያጽናናችሁን የእግዚአብሔርን ቃልና የእግዚአብሔር የሆኑ መልእክተኞችን መምህራንን ነው። በእናንተ የተጀመረ በእናንተም የሚያበቃ የለም። ይስሐቅ እናቱ ሞተች፣ ርብቃ ተጽናና ይላል። እናቱ ሳራ ሞተች፣ ይቅርታ ተጽናና ይላል። ሳራ ከመቃብር ተነስታ ነው? ተነስታ ነው አይደለም። ግን የእሷን ቦታ ማን ሰጠው? ሚስቱን ሰጠው። ርብቃን ሚስት አድርጎ ሰጠውና ተጽናና። ገባችሁ? እናት ብትሞት ትጽናናላችሁ። ለምን? በእናት ቦታ እግዚአብሔር ሚስት ሊሰጥ ይችላል። እግዚአብሔር በአይነት አይደለም የሚሰጠው። ለጠፋው ለተቆረጠው እግር እግር፣ ለጠፋው አይን አይን አይደለም እግዚአብሔር የሚሰጠው። በዙሪያችን ላይ ሌሎች ሰዎች አሁን ይሄ ሁሉ ሰው ከእናንተ ጋር አለቀሰ፣ የእናንተ ቤተሰብ ሆነ። ብቻችሁን እንዳልሆናችሁ ሁለት ልጆች ቢሄዱ እግዚአብሔር ግን ከሁለት ልጆች በላይ ስለ እናንተ የሚያለቅሱ ስለ ቤታችሁ የሚጨነቁ ብዙ ሰዎችን በዙሪያችሁ አሳያችሁ። ስለዚህ አንድ ሰው ቢክዳችሁ ሚሊዮኖች ደግሞ ታምነው ከጎናችሁ ቆሙ። መጽናናት ማለት ይሄ ነው። እኔ ብቻዬን ቀርቻለሁ፣ ሞቴን አቅርበው ከአባቶች አልበልጥም፣ ውሰደኝ አለ። ማን ያለው? ኤልያስ። እግዚአብሔር ግን ምን አለው? ግድ የለም አንተ ያላያቸው 7000 ለበዓል ለጣዖት ያልሰገዱ የምትቀባቸው ነቢያቶች አሉ አለው። እግዚአብሔር አምላካችን በዙሪያችን ሌላ ሰው ነው የሚሰጠን የሚያስቀምጥልን። እና የዚህ ሁሉ ሰው መሰብሰብ፣ የዚህ ሁሉ ሰው ፍቅር፣ የዚህ ሁሉ ሰው እንባ ይሄንን ቤት ሊያጽናናው ይገባል። መጽናናትን እግዚአብሔር ያድላችሁ። ከአሁን በኋላ እንዳታዝኑ፣ ህግ በራሱ መንገድ ይሄዳል። እናንተ ግን ከውስጣችሁ አውጡት። ጥሩ ጥሩውን ነገር ብቻ ጻፉ። ቢሆን ኖሮ እንዲህ ቢሆን ኖሮ ለማትመልሱት ነገር ዛሬያችሁን አታበላሹ። ነገ ያልተፈታ ቅኔ ነው፣ ለሱም አትጨነቁ። ህይወታችሁን ቀጥሉ። እግዚአብሔር ከነ እንደነዛ ልጆች ያሉትን አበባ አበባ ልጆች አስታቅፏችሁ ቆማችሁ ደግሞ ለመደሰት ያብቃችሁ። እግዚአብሔር አምላክ በዚህ ምሽት ልታጽናኑ የተሰበሰባችሁ ወንድሞች፣ እህቶች፣ እናቶች፣ አባቶች አጽናኝ ይስጣችሁ። አሜን። በእውነት እግዚአብሔር አጽናኝ ይስጣችሁ። አሜን። በደስታ ቦታ በሰርግ ቤት ከመገኘት ይላል፣ በለቅሶ ቤት ከሚያለቅሱ ጋር መገኘት ትልቅ በረከት ነው፣ ብፁዓን ናቸው ይላል። በለቅሶ ቤት ወደ ለቅሶ ቤት የሚሄዱ እግሮች እንዲህ ነው። ሰው የዘራውን ነው የሚያጭደው። እንዲህ በለቅሶ ቤት ልብን ሰብሮ ቁጭ ማለት እግዚአብሔር ያጽና ማለት ቀላል ነገር አይደለም። ክርስቶስ ዳግም ሲመጣ አንዱ እኛን በቀኝ እንድንቆም ከሚያደርገን ነገር ይሄ ነው። ማጽናናት፣ መጠየቅ፣ ከድካም እስራት፣ ከሐዘን እስራት ሰዎችን መፍታት ዋጋ ያሰጣልና እግዚአብሔር አምላክ ለሁላችሁም ዋጋ ይስጣችሁ። ቤታችሁን፣ ሕይወታችሁን እግዚአብሔር አምላክ ከእንዲህ አይነት ሐዘን ይጠብቃችሁ። በእንዲህ አይነት ክፉ ግብ ውስጥ ገብተው የዲያብሎስን ስራ የሚሰሩ የሰይጣን ጥተኛ እንደ ራሴ የሆነው ሰይጣን የሚጠቀምባቸውን ሰዎች እግዚአብሔር ልቦና ይስጣቸው፣ ከክፉ መንፈስ ይለያቸው። ለክፉ አድራጊዎች ሁሉ እግዚአብሔር ልብ ይስጥልን፣ ይለውጣቸው፣ እንዲጸጸቱና ንስሐ እንዲገቡ እግዚአብሔር ያድርጋቸው።
በዛሬው ዕለት እዚ ይሄን መርሃ ግብር አዘጋጅታችሁ እዚ መርሃ ግብር እንድንገኝም ያመቻቻችሁ ይሄን በረከት እንድናገኝ እግዚአብሔር ቃሉ እንድናገር ምክንያት ሆናችሁትን ሁሉ እግዚአብሔር ይስጣችሁ እግዚአብሔር ይስጥልን እናመሰግናለን ይሄንን ቤት ከዳግም አዘን ይሰውርልን አባታችሁ አንተነ እናታችሁ አንቺነሽ ዛሬ በኋላ ምን ይለም አዘን እስቲ ቆሙ አናዝን በሉ እግዚአብሔር ይከሰናል ብሎ እግዚአብሔር ካሳችሁ ብሏችሁ እግዚአብሔር ካሳችሁ ብሏችሁ እግዚአብሔር ካሳችሁ ከዳግም አዘን ይሰውራችሁ እጥፍ አርጎ ይስጣችሁ በልጆች በረከት ቤታችሁን ይሙላው ያጣችሁትን ይስጣችሁ እነዛ ወደ እግዚአብሔር ሄዱ ወደ እናንተ የሚመጡትን ደግሞ እግዚአብሔር ያዘጋጅ እግዚአብሔር ወይ በሆነው ነገር ሁሉ ተመስገን በሉ ማን ይመስገን አይዟችሁ የሁሉ ሰው ከእናንተ ጋር ነው አትዘኑ እህታችንንም ወደዚህ ህይወት ወደ አልገባችምና መድኃኒዓለም ይቅር ይበላት እግዚአብሔር ልቦና ይስጣት ተጸጽታ ንስሐ እንድትገባ ይርዳት እግዚአብሔር ይስጥልን አሜን